እንዴት ናችሁ የአሃቲዩብ ቤተሰቦች? አሃቲዩብ ወይም አሃቲዩብ 24 አሃቲዩብ 24 ዩቲዩብ ላይ የሚገኝ ቻናል ነው። በ2016 የትምህርት ዘመን ከአዲሱ ካሪኩለም ወይም ከአዲሱ ስርዓተ ትምህርት ለ9ኛ እና 10ኛ ክፍል ተማሪዎች የማትስ፣ የኬሚስትሪ እና የፊዚክስ ቱቶሪያሎችን እያዘጋጀ ይገኛል። አሃቲዩብ ከዚህ በፊት ለፍሬሽማን እና ኢንጂነሪንግ ተማሪዎች ቱቶሪያልን ሲያዘጋጅ የነበረ ቲዩብ ነው። በመሆኑም ከዚህ በፊት አሃቲዩብ 24 ላይ ሰብስክራይብ ያላደረጋችሁ ተማሪዎች እና የተማሪዎች ወላጆች ሰብስክራይብ በማድረግ ከዚህ ዩቲዩብ የሚተላለፉትን ቱቶሪያሎች ተማሪዎች ትታገዙበት ዘንድ ግብዣ አቀርባለሁ። መልካም ጊዜ። የዛሬው ርዕሳችን ኢምፒሪካል ኤንድ ሞለኪውላር ፎርሙላ ከ10ኛ ክፍል ኬሚስትሪ ነው። ኢምፒሪካል ፎርሙላ ወይም ሲምፕለስት ፎርሙላ ይባላል። ሲምፕል ቀላል ፎርሙላው ማለት ቀላሉ ፎርሙላ ኢምፒሪካል ፎርሙላ ፎር ኤ ኮምፓውንድ ኢዝ the formula of a substance written with the smallest whole number ratio subscripts አነስተኛ ሆል ነምበር ሬሾ ሰብስክሪፕት ይጻፍ። ለምሳሌ እንደዚህ የሚባል ሞለኪውል ቢኖረን x4 y12 የሚባል ሞለኪውል ቢኖረን እና ይሄ ሞለኪውላር ፎርሙላው ቢሆን ይሄን ሲምፕሊፋይ አድርገን ይሄ 4 በ4 መካፈል 4 እዚህም 4 መካፈል ስለሚችል ይሄ x እንደዚህ ብለን የምንጽፈው ፎርሙላ is supposed to be the empirical formula። ኢምፒሪካል ፎርሙላ የምንለው እንደዚህ ሲምፕሊፋይድ ሆኖ አክቹዋሊ እዛ ሞለኪውል ውስጥ ምን ያህል x ምን ያህል y አለ የሚለውን የማይነግረን ፎርሙላ ነው። ኦኬ ሲምፕለስት ሆል ነምበር ሬሾ ነው የምናይበት። ሌላኛው የፎርሙላ አይነት ሞለኪውላር ፎርሙላ ነው። is the actual formula that tells us the exact number of atoms of different elements present in the molecule. Actually exact number of atoms መኖራቸውን ወይ ደግሞ ምን ያህል number of atoms እንዳሉ በትክክል የሚነግረን ሞለኪውላር ፎርሙላ ነው። So molecular formula is the actual. Empirical formula ግን simplified የሆነው form of the molecule. So ለምሳሌ እዚህ ጋር ሞለኪውላር ፎርሙላ ኢምፒሪካል ፎርሙላ ቤንዚን ሞለኪውል ብንመለከት ቤንዚን ይሄ ነው ፎርሙላ። ቤንዚን ሞለኪውል C6H6 ነው። ሶ ይሄ ሲምፕሊፋይድ መሆን ይችላል። ኦኬ ይሄ ሲምፕሊፋይድ ሲሆን C በ6 ሲምፕሊፋይ ማድረግን C1H1 CH ብለን የቤንዚን ሞለኪውል ኢምፒሪካል ፎርሙላ ድራይቭ ማድረግ እንችላለን። እንደገና እዚህም 6 12 6 ስለዚህ ሶስቱም ለ6 የሚካፈሉ ናቸው። ሶ C1 ኦኬ H2 O1 እንደዚህ አድርገን CH2 ግሉኮስ ሞለኪውል እንደዚህ ብለን መጻፍ እንችላለን። ይሄ ምንድነው? this is not actual ኦኬ ይሄ actual አይደለም x ነው ያደረኩት actual አይደለም። this is simplified ኦኬ simplified ነው ኢምፒሪካል ፎርሙላ። ይሄ ሞለኪውላር ፎርሙላ actual ነው ስንል ምን ማለታችን ነው? አንድ ሞለኪውል ውስጥ ያለውን exact number of each atom ይነግረናል። exact number of carbon, exact number of hydrogen የምናገኘው in the molecular formula of benzene። እዚህም ደግሞ exact number of carbon, exact number of hydrogen እና exact number of oxygen የምናገኘው in the molecular formula of glucose። this simplified form of the actual formula ነው የምናየው። ሶ እነዚህ ናቸው ኢምፒሪካል ፎርሙላ፣ ሞለኪውላር ፎርሙላ። አሁን ኢምፒሪካል ፎርሙላ እንዴት ነው ድራይቭ የምናደርገው? አሁን ቀጥሎ የምናየው እንዴት አድርገን ኢምፒሪካል ፎርሙላ ድራይቭ እንደምናደርገው። ኦኬ አሁን ኢምፒሪካል ፎርሙላ እንዴት ዲተርሚን እንደምናደርግ፣ እንዴት አድርገን ኢምፒሪካል ፎርሙላ እንደምናዘጋጅ ነው የምናየው። ስቴፖች አሉ፣ ወደ 3 ስቴፖች አሉ። እነዚህ 3 ስቴፖች የመጀመሪያው ስቴፕ ምንድነው? ድራይቭ number of moles of each atom from the mass percentage composition given።
ፐርሰንቴጅ ኮምፖዚሽን ይሰጠናል። ይሄን ያህል አማውንት እንደዚህ ተብሎ ይሰጠናል። ከዛ ለእያንዳንዱ ምን እንፈልጋለን? ነምበር ኦፍ ሞልስ እንፈልጋለን። ፐርሰንቴጅ ኮምፖዚሽን ከተሰጠን እኛ ሁል ጊዜ እጃችን ላይ አለ ብለን ብናስበው የዛ የተሰጠን ማቴሪያል የዛ የተሰጠን ኮምፓውንድ 100 ግራም አለን ብለን ብናስብ ቀላል ይሆናል። ከዛ ነምበር ኦፍ ሞልስ ከሰራም በኋላ አይደንቲፋይ the smallest molar amount የተለያዩ ኤሌመንቶች ይኖራሉ። የተለያየ ሞላር አማውንት ይኖራል። ከዛ ላይ ስሞለስት የሆነውን አይደንቲፋይ እናደርጋለን። ከዛ ይሄን አይደንቲፋይ ካደረግን በኋላ የቀሩትን እና ራሱንም divide all the molar amounts with the smallest በትንሹ እናካፍላለን። ከዛ በኋላ actually ይሄኛው ካስፈለገ ነው multiply all subscripts by an integer እንትን ካላለ ፍራክሽን ከመጣ ሙሉ ቁጥር ለማድረግ ምክንያቱም እዚህ ጋር ያገኘናቸው ቁጥሮች በኋላ የተለያዩ አተሞች የተለያዩ ኤሌመንቶች ሰብስክሪፕቶች ስለሚሆኑ ይሄን ማድረግ ሊኖርብን ነው። multiply all the subscripts by an integer if necessary okay to ensure that the smallest whole number ratio subscript is obtained okay subscript is obtained አንዳንዴ አስፈላጊ የማይሆንበት ሁኔታ ይኖራል። ኦኬ አንዳንዴ አስፈላጊ የማይሆንበት ሁኔታ ይኖራል። ይሄ ግን ሰብስክሪፕቱ ሙሉ ቁጥር እንዲሆን ይሄን እናደርጋለን ማለት ነው። አሁን አንድ ፐርሰንቴጅ ኮምፖዚሽን እንወስድና እንሰራለን። እሺ አሁን with simple empirical formula እንጀምራለን። What is the empirical formula for a compound that contains 43.6% of phosphorus and 56.4% of oxygen? አሁን የዚህን ኢምፔሪካል ፎርሙላ ነው ፈልጉ የተባለው። ኦኬ ምንድነው የምናደርገው? መጀመሪያ ይሄን ከመስራታችን በፊት ጭንቅላታችን ውስጥ ይሄ ከፎስፈረስ እና ከኦክሲጅን የተሰራ ሞለኪውል ኦኬ 100 ግራም አለን ብለን እናስብ። ኦኬ assume 100 ግራም። ስለዚህ ስቴፕ 1 ላይ ስንሄድ ነምበር ኦፍ ሞልስ ነው የምንፈልገው from the percent composition። ስለዚህ እዚች ጋር ምን እናስብ? 100 ግራም ይሄ ኮምፓውንድ አለ ብለን እናስብ። 100 ግራም ይሄ ኮምፓውንድ ካለን ምን ይሆናል ማለት ነው? ፎስፈረሱ 43.6% ስለሆነ 43.6 ግራም ፎስፈረስ አለ ማለት ነው። ኦክሲጅን ደግሞ ይሄን ያህል ፐርሰንት ስለሆነ 56.4 ግራም ኦክሲጅን አለ ማለት ነው። ኦኬ ይሄን አለ ማለት ነው። ስለዚህ ነምበር ኦፍ ሞልስ እንደምታውቁት ነምበር ኦፍ ሞልስ ኦፍ ፎስፈረስ is equal to given mass okay given mass of phosphorus divided by molar mass of phosphorus okay molar mass of phosphorus ይሄ ነው የምናደርገው። given mass of phosphorus እዚህ ስንት ተሰጥቶናል? ከመቶ አለን ብለን አስበን 43.6 ግራም divided by molar mass ደግሞ 31 okay gram per mole okay per mole 31 gram per mole። ስለዚህ ይሄ ሲካፈል ስንት ይሆናል? 1.41 okay 1.41 ሞል ይሆናል ማለት ነው። this is number of moles of phosphorus። በዚህ ፐርሰንቴጅ ኮምፖዚሽን 100 ግራም አለን ብለን ተነስተን ኦኬ 100 ግራም አለን ብለን ተነስተን ኦኬ ቀጣዩ ኤሌመንት ኦክሲጅን ኦኬ ኦክሲጅን ነው። ስለዚህ የኦክሲጅንን ነምበር ኦፍ ሞልስ እንፈልግ። ነምበር ኦፍ ሞልስ ኦፍ oxygen is equal to again given mass okay given mass of oxygen divided by molar mass okay molar mass of oxygen okay molar mass of oxygen አሁን molar mass of oxygen ዳያቶሚክ ሞለኪል ነው። እኛ ግን የምንፈልገው አሁን የሲንግል የአንዷን ኦክሲጅን አተም ሞላር ማስ ነው። ስለዚህ እዚች ጋር given mass of oxygen ይሄን ያህል አለ ብለናል።
56.4 ግራም አለን ሲካፈል ለአንድ ኦክሲጅን 1 ሞል ኦፍ ኦክሲጅን አተም 16 ግራም ፐር ሞል ኦኬ ፐር ሞል። ስለዚህ ይሄ ሲካፈል እዚህ ጋር የሰራሁት ስላለ 3.53 ሞል ኦፍ ኦክሲጅን አለ። ላይ ፐርሰንት ነው አይደል የተቀመጠው 43.6% ፎስፈረስ 56.4% ኦክሲጅን። በሞል ደግሞ ስናየው 1.4 ሞል ኦፍ ፎስፈረስ እና ይሄን ያህል ሞል ኦፍ ኦክሲጅን አለው ማለት ነው ይሄ ሞለኪውል። ጉድ። ከዚህ በኋላ ሁለተኛው ስቴፕ ስሞለስት የሆነው ሞላር አማውንት አይደንቲፋይ ማድረግ ነው። ከሁለቱ ከዚህና ከዚህ ማን ያንሳል? ይሄ። ስለዚህ this is the smallest አይደንቲፋይ አደረግን። አይደንቲፋይ ካደረግን በኋላ ሁሉንም በዚህ ማካፈል። ኦኬ ሁሉንም በዚህ ማካፈል ነው። ስናካፍል ይሄው ፎስፈረስ ምን እያለ ነው? ፎስፈረስ 1.41 ሞል አይደል? ይሄ ፎስፈረስ ነው። ትንሹም ራሱ ነው። ስለዚህ ዲቫይድ ባይ 1.41 ሞል ይሄ ስንት ሆነ? አንድ ነው። ኦኬ አንድ ሆነ። ኦክሲጅንን ደግሞ ስናይ የሱ ይሄ ነው አይደል? this is equal to የኦክሲጅን ይሄ ምን ማለት ነው? ይሄ ሰብስክሪፕት ሊሆን እያለ ኦኬ የፎስፈረስ ሰብስክሪፕት ነኝ እያለ የኦክሲጅን ደግሞ ሰብስክሪፕት የምናገኝበት ቦታ 3.53 ሞል ኦኬ ዲቫይድድ ባይ ትንሹ ያልነው ይሄ ነው 1.41 ሞል ኦኬ ይሄ ሲካፈል ከሁለት በላይ ነው። ኤግዛክት ነምበሩ 2.5 ኦኬ 2.5። ስለዚህ ይሄ ያገኘነው ሬሾ በስሞለስት ሞላር አማውንት አካፍለን ያገኘነው ሬሾ የዚህ ሰብስክሪፕት ነው። ይሄ የዚህ ሰብስክሪፕት ነው። ኦኬ እንዴት ሊሆን ነው ማለት ነው? P1 O2.5 ሊሆን ነው ማለት ነው፣ ወይም O5/2 ሊሆን ነው። ስለዚህ ይሄንን እንዲህ አይነት ነገር ሲገጥመን ሶስተኛውን ስቴፕ ማየት ይኖርብናል። ሶስተኛው ስቴፕ ምንድነው የሚለው? multiply all the subscripts by an integer if necessary, አስፈላጊ ከሆነ okay if necessary to ensure that the smallest whole number ratio subscript is obtained. okay whole number ratio subscript ስለዚህ ሁለቱንም ነው የምናባዛው። ኦኬ ሁለቱንም ነው የምናባዛው። የፒ አንድ ነው ብለናል። this is 1 ለፒ አንድ ያለን ለኦክሲጅን ደግሞ ከስር እንደዚህ ጻፉ ነበር የሚለን። ስለዚህ ሁለቱም ሙሉ ቁጥር ሊያደርጋቸው የሚችለው ማለት ነው። በፎስፈረስ በኩል ችግር የለም አንድ ነው it's whole number ኦኬ አንድ ነው። ይሄኛው ሆል ነምበር ሊሆን የሚችለው በሁለት ቢባዛ። ስለዚህ ይሄን በሁለት ካባዛን የዚህንም አማውንት በሁለት መጨመር ይኖርብናል። ስለዚህ ፎስፈረሱ 2 ነው ኦኬ ኦክሲጅኑ 5 ነው 5 ነው። ስለዚህ ኢምፒሪካል ፎርሙላው እንዴት ሆነ ማለት ነው? P2O5 ሆነ ማለት ነው። P2O5 ሆነ ማለት ነው። So this is the empirical formula. Okay, the empirical formula of a compound containing 43.6% of phosphorus and 56.4% of oxygen. Okay, እንደዚህ ነው ድራይቭ የምናደርገው። የመጀመሪያው ስቴፕ assuming 100 ግራም አለን ብለን አስበን ይሄን ከፋፍለን 1000 ልንል እንችላለን፣ ችግር የለው። ይሄንን 100 ግራም ካለን ከዚህ ውስጥ 43.6ቱ ግራሙ ፎስፈረስ ነው፣ 56.4 ግራሙ ኦክሲጅን ነው። ስለዚህ ከዚህ ተነስተን ይሄ ለኛ ጊቭን ማስ ነው። ቀጣይ ነምበር ኦፍ ሞልስ ለመፈለግ ጊቭን ማስ ኦፍ ፎስፈረስ ዲቫይድድ ባይ ሞላር ማስ ኦፍ ፎስፈረስ። ጊቭን ማሳችን በዚህ ኬዝ ይሄ ነው 43.6 ወሰድን ሲካፈል ለ31 ይሄን ያህል ነምበር ኦፍ ሞልስ ኦፍ ፎስፈረስ ይኖራል ተብሎ ይታሰባል። ኢን 100 ግራም ማለት ነው። ኦኬ እዚህ ደግሞ ጊቭን ማስ ኦፍ ኦክሲጅን ዲቫይድድ ባይ ሞላር ማስ ኦፍ ኦክሲጅን አደረግን 56.4 ሞላር ማስ ኦፍ ኦክሲጅን። ሞላር ማስ ኦፍ ኦክሲጅን አተም 16 ነው። ይሄ መጣ።
ከዛ በኋላ ቀጣዩ ስቴፕ ምንድነው ያደረግነው? the smallest molar amount ሞላር አማውንቶች ናቸው እነዚህ። ከነዚህ ውስጥ ትንሹን ፈለግን። ከዚህና ከዚህ ሲወዳደር ይሄ ትንሽ ነው። ስለዚህ በሱ ያሉንን ኤሌመንቶች በሙሉ ማካፈል ነው። ይሄው ራሱ ፎስፈረስ 1.41 ሲካፈል 1.41 እኩል ይሆናል 1። ኦክሲጅን 3.53 ሞል ሲካፈል 1.4 እኩል ይሆናል 2.5። አሁን እዚሁ ጋር ሊያልቅ ይችል ነበር፣ ግን ይሄ ሰብስክሪፕት ሆኖ መቀመጥ አይችልም። ሆል ነምበር መሆን አለበት፣ ሙሉ ቁጥር መሆን አለበት። ስለዚህ ኢፍ ነሰሰሪ ይላል። እውነት ነው፣ እዚህ ጋር አስፈላጊ ነው። ይሄንን 2.5ን በሆነ ነገር አባስተን ወደ ሙሉ ቁጥር መቀየር። so the easiest one is 2 በ3 ብናባዛው 7.5 ነው የሚሆነው። በ4 ብናባዛው ደግሞ ከተነሳንበት ማን ነው ኢምፒሪካል ከመሆን ያልፋል። ስለዚህ በ2 ስናባዛው 5 ይመጣል። ይሄም በ2 ሲባዛ 2 ይመጣል። ይሄም ባባዛንበት ሌሎችም ኤሌመንቶች መባዛት አለባቸው። so that this is the empirical formula for the composition given. እስቲ ሌላ ኤግዛምፕል እኔ ሁለተኛ ኤግዛምፕል እያየን ነው። determine the empirical formula of a compound that consisted of 33.4% of sodium, 22.53% of sulfur and 45.07% of oxygen. አሁን ልክ እንደቀደሙ we assume assume የምናደርገው ምንድነው? ይሄ ኮምፓውንድ 100 ግራም አለ። 100 ግራም አለ። 100 ግራም ካለን ከ100 ግራሙ ላይ 100 ግራም ካለን 100 ግራም ካለን of this compound ካለን ከዚህ ላይ ሶዲየም 33.4 ግራም አለን ማለት ነው። ሶዲየም 33.4 ግራም አለ። ሰልፈር 22.53 ግራም አለ። ማን? ሰልፈር። ከዛ ኦክሲጅን ደግሞ 45.07 ግራም አለ። በቃ ጊቭን ማሶች እነዚህ ናቸው። ጊቭን ማሶች እነዚህ ናቸው። እነዚህን ካገኘን የእያንዳንዱን ሞል ማግኘት እንችላለን ማለት ነው። አሁን number of moles of sodium is equal to given mass of sodium 33.4 ግራም ሲካፈል molar mass of sodium atom የአቮጋድሮ number of sodium atom mass 23 gram per mole። እንደገና number of moles of sulfur is equal to given mass of sulfur is 22.53 gram divided by አሁንም አቮጋድሮስ ነበር 1 mole of sulfur atom 32 gram per mole። ሶስተኛው number of moles of oxygen ነው። ይሄም given ማሱ ይሄን ያህል ነው። እንዲለይ በቀይ ልጻፈው። given ማሱ 45.07 ግራም ነው። ይሄን ያህል ነው። እንደገና የአንድ ሞል ኦፍ ኦክሲጅን አተም 16 ግራም ፐር ሞል አለ። አሁን ነምበር ኦፍ ሞልስ የምናገኝበት የላኛው ሲካፈል 1.452 ገብቷል። this is 1.452 ሞል መጥቷል። ሁለተኛው ሲካፈል 0.704 ሞል መጥቷል። ይሄ ሶስተኛው የኦክሲጅን ሲካፈል 2.817 ሞል መጥቷል። በቃ ነምበር ኦፍ ሞልስ አገኘ። ነምበር ኦፍ ሞልስ አገኘ። ይሄን ነምበር ኦፍ ሞልስ ካገኘን በኋላ ቀጣይ ስቴፕ የሚሆነው የመጀመሪያው አይደንቲፋይ ማድረግ ነው። አሁን ትንሹ መለየት ነው የሚጠበቅ። ከነዚህ ውስጥ ትንሹ ማለት ነው ነምበር ኦፍ ሞልስ ኦፍ ሶዲየም ይሄ ነው፣ ሰልፈር ይሄ ነው፣ ኦክሲጅን ይሄ ነው። ሶ እንዳየነው
this is the smallest one ትንሹ ይሄ። ስለዚህ ሁሉንም በዚህ ማካፈል ኦኬ። በዚህ ስናካፍል የሶዲየም ሰብስክሪፕት ይሆናል ብለን የምናስበው 1.452 ሞል which is the number of moles of sodium ሲካፈል በትንሹ በ0.704 ሞል ኦኬ። የሰልፈር ሰብስክሪፕት ይሆናል ብለን የምናስበው 0.704 ሞል ሲካፈል ትንሹ ይሄው ስለሆነ በ0.704 ሞል ኦኬ። ከዛ የኦክሲጅን ሰብስክሪፕት ይሆናል ብለን የምናስበው 2 this is 2.8 ኦኬ 2.817 ሞል ሲካፈል ትንሹ ማን ነው 0.704 ሞል ኦኬ። ውጤቶቻቸውን እንዲህ ይሄ አንድ ነው ኦኬ። ይሄ ደግሞ ሁለት አካባቢ ነው ኦኬ። ይሄ ደግሞ አራት አካባቢ አራት ኦኬ አራት ነው። ስለዚህ 2 1 4 አሁን ይሄ if necessary ነው ኦኬ። በዲጂት በዴሲማል የተቀመጠ ወይ በፍራክሽን የተቀመጠ ቁጥር ካለ ሶስተኛውን ስቴፕ እንጨምራለን። ሶ እዚህ ጋር በፍራክሽን የተቀመጠ ስለሌለ ይሄ 2.06 አካባቢ ነው approximately 2 ማለት ነው ኦኬ። በፍራክሽን የተቀመጠ ስለሌለ ሶስተኛውን ስቴፕ አንጠቀምም ማለት ነው። ስለዚህ ምን እናደርጋለን? አንደኛ አተሞቹን depending on their electronegativity ወይ ከሜታል ወደ ነን ሜታል ኦርደር የምናደርገው ከሰልፈርና ከዚህ ስናወዳደር ይሄ ሞር ሜታሊክ ነው። ከዚህና ከዚህ ስናወዳደር again ይሄ ሞር ነን ሜታሊክ ነው። ይሄ ሜታሊክ ባይሆን ስለዚህ ምን እናደርጋለን? ኢምፔሪካል ፎርሙላችን ሶዲየም ኦኬ ሰብስክሪፕቱ 2 ከዛ ሰልፈር ሰብስክሪፕቱ 1 ከዛ ኦክሲጅን ሰብስክሪፕቱ 4 አንድ ስለማያስፈልግ የዚህ ኢምፔሪካል ፎርሙላ እንደዚህ ሆነ ማለት ነው ኦኬ። this is sodium sulfate ሶ እንደዚህ ያደረግን ኢምፔሪካል ፎርሙላ ዲተርሚን ማድረግ እንችላለን ኦኬ። ኢምፔሪካል ፎርሙላ ዲተርሚን ማድረግ እንችላለን። 1% ኮምፖዚሽን እሰጣችኋለሁ። ፋይናሊ የምትደርሱበትን ኢምፔሪካል ፎርሙላ አብሬ እጽፍላችኋለሁ። ይሄ እናንተ የምትሰሩት ኤክሰርሳይዝ ነው ተማሪዎች። ኤክሰርሳይዝ determine the empirical formula of a compound for the following percent composition. ካልሲየም 38.7% ነው። ፎስፈረስ 20% ነው። ኦክሲጅን 41.3% ነው። ሶ ሁለት ኤግዛምፕሎች ሰርተናል። ያንን ኤግዛምፕል ተከትላችሁ ይሄ መልስ ይመጣል። the empirical formula for the above composition is Ca3P2O8 ይመጣል። ይሄ ማለት ደግሞ ይሄንን ፎስፌት ግሩፕ ስለሆነ የጋራ ወስደን ካልሲየም ፎስፌት እንላለን። እንግዲህ አብራችሁን ስለቆያችሁ አመሰግናለሁ። ከአሃቲዩብ ጋር መቆየት ሁሌም ተጠቃሚ ያደርጋል። ሊንክ ይሄ ነው www.youtube.com/ahatube24 ahatube24 ጉግል ላይ ገብታችሁ ይሄን ብትጽፉ ታገኙታላችሁ። ይሄን ሊንክ ለዘመድ ለወዳጅ ለጓደኛ ሼር በማድረግና ሊንኩ ላይ ገብታችሁ ሰብስክራይብ በማድረግ ተጠቃሚ መሆን ትችላላችሁ። ተማሪዎች ሰብስክራይብ አድርጉ። ቪዲዮውን ስትወዱት ላይክ አድርጉ። ወላጆች ልጆቻችሁን ለማስጠናት እቺ 24 ነው ልጆቻችሁን ለማስጠናት ወይም ልጆቻችሁ ምን እያዩ እንደሆነ እንድትረዱ ይሄን ቻናል ተቀላቀሉ። አብራችሁኝ ስለቆያችሁ አመሰግናለሁ።